መድረኩ በጣም ቆንጆ ነበር። የተነሱ ጥያቄዎችም ሬሌቫንት እና ፓርቲዎች የራሳቸውን ፖሊሲዎች እንዲያቀርቡ የሚያስችሉ ነበር። ፎርማቱም በጣም ቆንጆ ነበር ማለት ይችላል። የክርክሩ ፕላትፎርም አካሄዱ ጥሩ ነው። ነገር ግን በተለይ የመጀመሪያው ፖሊሲና ለቀጣይ 5 ዓመት የማኒፌስቶን ቃል ኪዳናችንን ያለውን ፕሮግራም ምን እንደሆነ እናቀርብበት ትንሽ ያጥራል። በጣም ሰፊ ፕሮግራም ነው የቀረበው በርዕስ ደረጃ። ግን ሐሳቡን ባሳጠፍከው ቁጥር ጀነሪክ ይሆነ ይመጣል። ለህዝብ የምታስተላልፈው ሜሴጅ በቀላሉ ሊገባ አይችልምና እሱ ትንሽ ደቂቃ ማሻሻያ ቢደረግበት። ሌላው በጥያቄና መልስ መልኩ መሆኑ ግራቀኙም ያለውን የጥያቄዎች ፎርዋርድ ያረገ ሐሳቦችን መቀያየሩ እንትኑ በጣም ቆንጆ ነው። እንግዲህ በዚህ ምርጫ ክርክር ለሶስተኛ ጊዜ ነው በግለሰብ ደረጃ ማለት ነው እንደ ፓርቲ ብቻ ሳይሆን በሶስተኛ ጊዜ ነው እየተሳተፈ ያለሁት። እስካሁን ባሉ ሂደቶች ውስጥ በሁሉ ነገሩ የተሟላ የተቀናጀ ሆኖና ካዋዩም ለሁሉም ተከራካሪዎች ፍትሃዊ የሆነ የጊዜ አሰጣጥ፣ ተፎካካሪዎች በነጻነት ሐሳባቸውን አንሸራሽሮ ሲጨርሱ የጊዜ አጠቃቀሙን በሚመለከት ፍትሃዊ የሆነ ደረጃውን የጠበቀ ስቱዲዮም ሆኖ አግኝቻለሁ። በጣም ደስ የሚል ስለሆነ ፋና ቴሌቪዥን በዚህ አግባብ የ2013 የምርጫ ክርክር ኮከብ ሚዲያ ሆኖ እንዲቀጥል በዚህ አጋጣሚ እንትን ማለት እንፈልጋለን። ጥሩ ነው፣ መልካም ነው። ተሆል አጠቃላይ የቲም ስራው እንደ ቡድን አጠቃላይ ከካሜራ ባለሙያዎቹ ከእንትኑም አንጻር ጥሩ ነው፣ ቆንጆ ነው።